ተማሪዎች የትግል ስሜት ስብሰባ ላይ በመጥመድ አይቀለበስም። ሀገራችን ኢትዮጵያ ሁል ጊዜ ከአብራኳ በወጡ አምባገነን ስርዓቶች የስልጣናቸው ዕድሜ ለማራዘም ሲሉ ያለምንም ሀፍረት የማይተገበሩ ንድፈ ሀሳቦችን እያረቀቁ ህዝብን እያደናጎርና እያፈኑ አንደኛው ከሌላው በባሰ መልኩ ከፍተኛ በደል ሲፈጽሙ ቆይተዋል። ይሁን እንጂ የኢትዮጵያን ህዝብ በእነዚህ አምባገነን ስርዓቶች ሳይንበረከክ አደረጃጀቱ በማጠናከር በየጊዜው ያለምንም የህዝብን ፍላጎት ተሳትፎና ወደ ስልጣን ሲወጡ ለነበሩ ስርዓቶች እየታገላቸውና መስዋዕትነት እየከፈለ ከስልጣናቸው እንዲወገዱ አድርገዋል። የዚህ አካል የሆነውም የሀገራችን ተማሪዎች እንቅስቃሴ ሲሆን ይኸውም ከኃይለ ሥላሴ ፊውዳላዊ ስርዓት ጀምሮ የህዝቡን ጥያቄ በማንገብና ወደ አደባባይ በመውጣት ስርዓቶችን ሂስ ሲያደርግና ሲቃወም ቆይተዋል። የሀገራችን የተማሪዎች እንቅስቃሴ ለእነዚህ ስርዓቶችን ለመገርሰስና ቀጥተኛ በሆነ ቀጥተኛ ባልሆነ መንገድ ተደራጅተ ጭቁንን ህዝብ ከጎኑ በማሰለፍ ብዙ ውጣ ውረድ የበዛበት ትግል አልፈው ጸረ ህዝብ ስርዓቶችን ከስልጣናቸው አስወግደው ወደ ድል ደርሰዋል። በአሁኑ ጊዜ የወያኔ ኢህአዴግ ጸረ ህዝብ ስርዓት ታሪክ ራሱን ይደግማል እንደሚባለው እንዳለፉት ስርዓቶች የህዝቡን ዲሞክራሲያዊና ሰብአዊ መብትን በማፈን የቀጣይ የዜጎች ህይወት የሚያበላሽ መንገድ እየተከተለ ያለ በመሆኑ እነዚህ የሀገራችን የከፍተኛ ትምህርት ተቋማት ተማሪዎች ካለፉት ጠንካራ የህዝብ ልጆች ታሪካቸውን በመከተል ስልጣንን ላይ ለሚገኘው ጸረ ህዝብ መንግስት በሚያመቻቸው መንገድ እየተቃወሙ ቆይተዋል። አሁንም በመቃወም ላይ ይገኛሉ። የወያኔ ኢህአዴግ መንግስት የስልጣን እድሜውን ለማራዘም ካለው ህልምና ፍላጎት የተነሳ ህዝባዊ ጥያቄ አንግበው ለሚንቀሳቀሱ በህዝቡ ታማኝነት ያተረፉ ዜጎች የተለያየ ስም እየለጠፈ ወደ ዘብጥያ የወረወራቸው እንደመጣና አሁንም እየተካሄደ ባለው ሴሚናር ውስጥ ያልተሳተፉ ተማሪዎች ትምህርት ቤት ውስጥ አይገባም በሚል አስገዳጅ መምሪያ በከፍተኛ ትምህርት ተቋማት ለሚገኙ ተማሪዎች ትርጉም በሌለው ስብሰባ ላይ እንዲጠመዱ አድርገዋል። ይህ አስነዋሪና የተለመደ ተግባርም እነሆ ከ20 ዓመት በላይ አስቆጥሮ ይገኛል። የሀገራችን ተማሪዎች በየዓመቱ ከአካዳሚክ መብት ጋር የተያያዘ ብዙ ጊዜ ጥያቄዎች በየፋካልቲያቸውና ዲፓርትመንታቸው ሳይቀር አቅርበው ሰሚ ጆሮ አጥተው ተቃውሟቸውን በማሰማት ላይ እንደነበርና አሁንም እንዳሉ የሚታወቅ ጉዳይ ነው። በተለይም በ1997 ዓ.ም የነበረውን የከፍተኛ ትምህርት ተቃውሞ በሁሉም የከፍተኛ ትምህርት ተቋማት ቅንጅት ስላሸነፈ ለዚህና ሌሎች ተቃውሞችን ለማብረድ ሲባል ገዢውን መንግስት በ1997 ዓ.ም ክረምት ላይ ተማሪዎችን በየክልላቸውን ዋና ዋና ከተሞች በመጥራትና በመስፈራራት የቀን ውለ አበል 47 ብር እየተከፈላቸው የመንግስትን ስትራቴጂና የኢህአዴግ የትግል ታሪክ አስመልክቶ በስብሰባው ውስጥ ለቅስቀሳ ማቅረቡ የቅርብ ጊዜ ትውስታችን ነው። ተማሪዎቹ ግን ይህንን እየነገራችሁን ያላችሁትን ታሪክና ስትራቴጂ ዶክትሪን ነው፣ እኛ የሚያስፈልገን የህዝባችን የኑሮ ውድነትና የዲሞክራሲ መብት በምን መልክ እንደሚፈታና እንደሚረጋገጥ እንጂ ስብሰባ ላይ ተቀምጠህ የሚፈታ አንዳችም የሀገር አጀንዳ የለም ሲሉ ነው የመለስሏቸው። አሁንም ጊዜው ደረሰና ገዢውን ስርዓት ለ2007 ዓ.ም ለሚያካሂደው የይስሙላ ምርጫ በተማሪዎች በኩል ያለውን ተአማኒነት ስላጣ ተማሪዎችን ለመያዝ ሲባል እንጂ የትምህርትን ጥራት ለማረጋገጥ ብሎ እንዳልሆነ በገዢውን መንግስት አስተሳሰብ እንዲጠመቁ በሚል ሁሉንም የሀገራችን ከፍተኛ ትምህርት ተቋማት ተማሪዎች ወደ ስብሰባው ካልመጣችሁ የተሳትፎ ወረቀት ወደ የተቋማችሁ አይጻፍላችሁም ብሎ በማስገደድ ለሁለት ሳምንት ያክል እንዲሰበሰቡ ማድረጉ በሁሉም የሀገራችን የከፍተኛ ትምህርት ተቋማት ብዛት ያላቸውን መምህራን በየካምፓሳቸው እንዲሰበሰቡና የሁለተኛ ደረጃ ትምህርት ቤት አስተማሪዎችም በየዞናቸው እንዲሰበሰቡ ቢደረግም ልክ እንደ ተማሪዎቹ ተቃውሞ እያጋጠመው ይገኛል። ይህ የሚያሳየን ደግሞ ስርዓቱን ከስብሰባው ያገኘው ፍሬ ነገር እንደሌለና ስብሰባውን እንዲመሩ ተብለው የተላኩትን የበላይ ካድሬዎችም በውጤቱ ተናደው እርስ በራሳቸውን በመጣላት ላይ እንደሚገኙና ሀገርን የሚቀይሩ መምህራንና ተማሪዎች ስብሰባ ውስጥ አጉረህ የሚመጣ ለውጥ እንደሌለም ተማሪዎቹም ጭምር በልሳናቸው የሚናገሩበት ደረጃ መድረሱም በእውነት የታሪክ አርበኞች የሚያስብላቸው ነውና አሁንም ስርዓቱ በላያቸው ላይ በሚያካሂደው መደናገሪያ ቅስቀሳ ሳይታለሉ
ለበለጠ ትግል መዘጋጀት ይኖርባቸዋል።